ታምራቱ እጅግ ብዙ ነው ጣውት ናወዱ የተሸለሙ የተወይዱ ተክለ ሐዋርያ አባ ተክለ ሃይማኖት ኢትዮጵያ እመቤታችን የተገለጸችው በስዕሉ በአለት ላይ የተገለጸችው እመቤታችን በመጀመሪያ ያየቻት አምሳለ ትባላለች። እዚሁ የሰፈራችሁ ልጅ ናት። እሷ የመጀመሪያ መልእክት የበለቱ የነበረው ሁኔታ ትገልጻለች። ከዛ ቀጥሎ ደግሞ በየሳምንቱ ደግሞ ንፍሮና ንፍሮ ውሃ በማዘጋጀት የዚህ አስተዋሪ ኃላፊ በመሆን ደግሞ የሰሩት አባታችን ደግሞ መልእክት ያስተላልፋሉ። ከዛ በመቀጠል ደግሞ ይህንን እኔ ዋናው ዛሬ ይሄ ፕሮግራም እንዲቀረጽ ምክንያት የሆነው እንደምታውቁት ሁላችሁም ታያላችሁ የእመቤታችን ስዕል በተገቢ ቦታ አይደለም ያለችው። አይመጥናትም በሚመጥናት አይደለም በጣም ትንሽ በሆነች ነገር ላይ ነው ለአገልግሎት መንፈሳዊ አገልግሎት አሰጣት በማያመች ማለት ነው። ተዘከረ ጊዮለዳው ተለኩሌ ዋህ ተዘከመ ባለ ወፃለ አምላክ አይቆም ዳዊት ሞኝነቱን ይለት ሞኝነቱን እየው ተዘከረ ጊዮለዳው ተለኩሌ ዋህቱ ሞኝነቱን ሁሉ እየው። ምክንያቱም አንተ በሁሉ ቦታ የምትነዳ አምላኩ ነህ ሳለ ለሱ ቤት ካልሰራ ሁሉ እንቅልፍም አልተኛ ምንም ያለውን ሁሉ የዋህነቱን እየው ብሎ የተናገረው ነገር አለ። በጣም ረቀቅ ያለ ምስጢር ነው። ስለዚህ ምንም እንኳን እመቤታችን መንፈሳዊት ናት በሁሉ ቦታ የምትገኝ እዚህ ቦታ ብቻ የምትወሰን አይደለችም። ምክንያቱም የእግዚአብሔር አካል የሆኑ መንፈሳውያን በሙሉ እንደ እግዚአብሔር እንደ አባታቸው በሁሉ ቦታ የሚገኙ ናቸው። መንፈሳውያን ስለሆኑ እንደኛ በአንድ ቦታ የሚወሰኑ አይደሉም። ነገር ግን በረድኤት በዚህ ቦታ ላይ ስለተገለጸች እንደኛ ደግሞ ዝም ብሎ እሷ እኮ ምንም እዚህ ቦታ የላትም ብለን ምን ተዋ ሳይሆን መጥታለች፣ ክብሯ ገልጻለች፣ ለኛ ልትረዳን ቀርባለች። ስለዚህ ልትረዳን በምትችልበት ልታማልን በምትችልበት ልትጠቅመን በምትችልበት በማናቸውም ደረጃ ሁሉ መንፈሳዊ አገልግሎት ልናገኝ በምንችልበት ተገቢ ነገር መሰራት አለበት ብለን ስላሰብን ዝም ብሎ እዛ ላይ ብሎ ባይተዋር ሆኖ መቀመጡ በጣም ከህሊን አንጻር ከክርስትና አንጻር ከኃላፊነት አንጻር በጣም ጥሩ ስላልሆነ ይህን ዛሬ ይህንን ጉዳያችን ለማስተካከል የተያዘ ፕሮግራም ነው። ስለዚህ ይሄንን የምንለው ነገር በተጨባጭ ሆኖ ስላለበት አሁን እቺ የመጀመሪያ ስዕሏን ቁጭ ብላ በፍልሰታ አጋማሽ ላይ በሱዋዩ አጋማሽ ላይ ያየቻት እቺ ልጅ ናት። ገና ብዙም የተለቀች አይደለችም። አምሳለ ትባላለች። ስለነሽ አምሳለ ናሲ 5 ማለት ነው የፍልሰታ ሱዋዩ በቅዳሴ ሰዓት ነው እንግዲህ እዛች ቦታ ሁላችሁም አይታችኋታል። እንግዲህ ጻድቅ ነው ኃጢአተኛ ነው ብላ እመቤት ያለየች ነው ሁላችንም እኩል አይነን ያየናት። እንግዲህ ያየሁበት ቀን ማለት ነው ያው እንደነገርኳችሁ አሁን ነሐሴ 5 ነው አርብ ቀን ማለት ነው። በቅዳሴ ሰዓት ነው እዛች ተሳልሜ ወደ ታች ልወርድ ስል ህፃኗ ካልሳምኩ ትለኛለች እዛች ጋር ስላድነዋ ጋር ማለት ነው። ከዛ ሳላሳልኝ እንደዚህ ስል ነው ስዞር ማለት ነው በቃ ፊት ለፊት ምስሏን ያየዋት እና ስለዚህ ካየዋት በኋላ ብዙ ባለውበት ነው ቅዳሴው እስከሚያልቅ ድረስ የቆየሁት። ቅዳሴው ሲያልቅም ያው ሁሉም ምዕመናን ወደ ቤቱ ሲመለስ እዩ እያልኩ እያዩ ያው ህፃናቶችም ይዤ ስለነበር እኔ ያው ሁሉም ምዕመናን ካየ በኋላ ያው በቃ እንዳትረገጥ ሁሉም ሰው አያት እኔ እንዳየዋት ማለት ነው ያው መጀመሪያ ያየዋት እንደ ሁላችሁም አይታችኋል። ስለዚህ በዛ መንገድ ነው የታየችን እመቤታችን። እንግዲህ እዚህ ቦታ ላይ ቦታውን ሳትመርጥ እኛን ለመባረክ ነው እዚህ ጋር የተገለጸች ማለት ነው። እንግዲህ እንደሰማችሁት መጀመሪያም ተነግሯል ስዕለ አድኅኖዋ ከተገለጸች ከነሐሴ 5-6 ጀምሮ እስከዛሬ ድረስ ያው ንፍሮ ውሃ እየተሰጠ ነው። ሊወልበት የቻለው ብዙ አባቶቻችን ባለፈው እንዳልናችሁ እየመጡ ራይ ህልማየንና አባካቹ ሰው ይባረክ ሰው ይዳንበትና እመቤታችን የሚያልታመሯን ስሰራ ምን አለ ንፍሮ ውሃ ብታነፍሩ። ንፍሮ ደግሞ ከቤተክርስቲያናችን ከሚደረጉት
ስራተ ቤተ ክርስቲያን መካከል በተለይ በገዳማት በእያንዳንዱ ጸበል ስንሄድ ንፍሮ ተነፍሮ ያንፉ ይቀምሳል ጸበል ከተጠመቀ በኋላ ሰው ማለት ነው ያ ከሆነ በኋላ እንግዲህ የተለያየ መንፈስ ያለበት በንፍሮ አማካኝነት እንደዚሁ በንፍሮ ውሃ ይፈወሳል ሲፈወስም የኖረ የቤተ ክርስቲያናችን አንዱ ታሪክ ነውና በዚህ መሰረት ይሄን ማድረግማ ቀላል ነው ህዝባችንን እዘን ምን ካባታችን ጋራ ተማክረን ይሄን አደረግን ይሄን ካደረግን ጀምሮ ከናሴ 6 ጀምሮ ቅዳሜ ጀምሮ ጀመርነው እስካሁን ሰዓት ድረስ ያው እናንተ በመታመጡት ባቀላ ንፍሮ ያነፈር እየሰጠን ሰው እየተባረከ መንፈሱም ደግሞ እየጮህ እየለፈለፈ ብዙ ሰዎችም ደግሞ ተፈውሰናል ግፉበት እንዳይቋረጥ ይያሉን እያበረታቱን ይገኛልና አምላካችን መድኃኒዓለም ኢየሱስ ክርስቶስ ይሄን ያደረገ የተመሰገነ ይሁንልን። ባጠቃላይ ክንቁልክ አድርጎ በውስጧ መስተዋት ናት በላያዋ ደግሞ በተሞራሪ ብረት ተሰርቶ ቀለም እየተቀባች እየታደሰች ትኖራለች። በውስጧ ያለችው መስተዋት ስሏን ብቻ ትይዛለች። በውጭ ያለው ግን ዙሪያውን የሚጸለይበት የሚታይ ባለ መስተዋት ይሆናል። ስለዚህ ምስለ ማርያም እንግዲህ ይበዝበት በአለት ላይ በድንጋይ ላይ የተገለጸችው ወላዲተ አምላክ ቅድስተ ቅዱሳን በእውነት የተገለጸችባትም ልጅ እንግዲህ መስክራለች። መቼም ቅድም ስትናገር አንድ የደነቀኝ ነገር አለ። እሷ ወደ ቤተክርስቲያን መምጣት ነበር የፈለገችው፣ ህፃኗ ልጅ ግን ልሳለም ብላ ነው ወደዛ ስትሄድ ነው እንግዲህ የተገለጸችላት። ክብር ለመድኃኒዓለም ይሁን። እንግዲህ በህፃናት ነው የሚገለጸው። እግዚአብሔር በህፃናት ይገለጻል። በህፃናት አንደበት ይመሰገናል። ህፃኗ ጎተታ ስዕሉን እንድታየው አደረገቻል። በጣም የሚገርም ነው። እስቲ እግዚአብሔርን አመስግኑ በእውነት። ስለዚህ ይህንን 450 ሺህ ብር ለማዋጣት በማተሪያልም ይቻላል፣ በገንዘብም ይቻላል። እንግዲህ እስካሁንም ቅድም አባታችን እንደነገሩን ባለፈው ጊዜ ከአሜሪካ ይህንኑ መልእክት ሰምተው ወልደ አብና አስካለ ማርያም የሚባሉ 30 ሺህ ብር ልከውልን ነበር። የዛሬ ወር የመጣሁት እሱን ላስረክብ ነበር። 30 ሺህ ብሩ አሁን ቅድም አባታችን ወደ 100 ሺህ ብር ደርሷል ብለውናል። እስኪ አመስግኑ። እግዚአብሔር የተመሰገነ። ባስተላለፉት የኦንላይን አገልግሎት ለዚች ለተቀደሰችው ለተገለጸችው እመቤታችን መስሪያ እንዲሆን ብዙ እንቅስቃሴ ነው ያደረጉት። ወደ 100 ሺህ የሚጠጋ ራሱ በባንክ ገቢ እንዲሆን አድርገዋል። በእውነት እግዚአብሔር በጤና በእድሜ እንዳቆይልን እግዚአብሔር እንድትለምንላቸው በእልልታ እለምናለሁ። ስለዚህ አሁን 350 ሺህ ብር ተጨማሪ ያስፈልጋል ማለት ነው። ይህንን ለማሰባሰብ እችን በአለት ላይ የተገለጠችውን ስዕለ ማርያም ለመስራት የባንክ ቁጥራችን 10024396887 በዚህ ሂሳብ ደብረ ቢታንያ አቡነ ተክለ ሃይማኖትና ልደታ ለማርያም ቤተ ክርስቲያን የሚል ይመጣላችኋል። እና እዚህ ቦታ ላይ ነው እንግዲህ በአለት ላይ በድንጋይ ላይ ይቺ የምታዩት ድንጋዩ ላይ የወጣችሁን የታየችሁን የተገለጸችሁን ቀጥታ ማየት ትችላላችሁ። እዚህ ላይ ይህን እያያችሁ በውስጥና በውጭ ሁለት አይነት ድንጋዋ ላይ የምትሰራ መስተዋት አለች፣ ራሷን ቁልቅ አድርጋ የምታስቀምጥ። ከዛ ደግሞ በከፍተኛው ዙሪያውን የሚያሳይ ነው ይሄ ፕላኑ የተሰራው። ይህን ደግሞ ስራ በነፃ እኔ እሰራለሁ ብሏል ኢንጂነሩ። ልንበርና መስገኑ በሆነ እኔ እሰራለሁ፣ ይህን ቤተክርስቲያን ያነፃው ኢንጂነር እኔ በነፃ እሰራለሁ፣ የምፈልገው ማተሪያሉን ብቻ ነው ብሏል። አሸዋ ጠጠር በደንብ አምራ በቃ ዙሪያዋን በመስተዋት በረንዳ ያለ ልዩ የሆነች ቅልብጭ ያለች
معيت أنت يتات أنا همو مار ميفوس بيت تعلق تعمرات يميك جلس بيت تعلق بوتا سلونا وقاند سلاك يبوتا ياكبرك زياري كباري مسك قلو تعمراتو اجيك بزنو تعوتنا وردو يتشلمو يتويدو بزي بسماعي بنبرن بتجزي ما بيتاتشين سن ماسن دياك ماشين ديا درجاتشين سوان تماسن مي أفريل دمجل ماريامن يتماسن أكوراري تماس يونجيل مكرز ياتش كدام أكيرفيل لك آل مورج لسغار جتس مكنياتي ونجوم تماسنا تمان نافربات يالا فرنبات أباتو جاتشم يالا فرنبات يالا مبيتاتشم كرستوس يالا كرستوسم كرستن نايل السوان ترتون ميافريل بلجنة تاتشم يابدغن بيت كسموشن قوان بلجنة سنة الله كوالينو جاتشم يماريام تات برنو منزرقو لما تارك يارك سنر سنونج سووش بلجنة سنة جاوت على سالف سنون يماريام منغد كون منر የማርያም መንገድ የሰላም መንገድ ነው። የማርያም መንገድ የርቅ መንገድ ነው። ማርያም ራሷ ማርና ያም ተገናይቶ ማር ምድራዊ ምግብ ነው ጣዕም ያለው ያም ደግሞ ሰማያዊ ምግብ ነው። ሁለቱ ተገናኝተው የሰጠን ስም ነው። ስሟ ራሱ ልዩ ነው። እንደገናም አንድ ደስ የምትል ፍንጥር ፍንጥር የምትል ምታሳዝ ደስ የምትል ፍጥረትና የማርያም ፈረስ ኮ ነው ማለት መልካም ሁሉ የሚጠራ በሷ ነው። መልካምና ስለሆነች የሚገርማችሁ እንደገናም አመቱን ጠብቀን አጋጣሚ አይደለም የልደቷን በዓል ስናገብር ግንቦት 1 ሰማይ ላይ ቀስተ ዳመና እናያለን። በኦሪት ዘፍጥረት ምዕራፍ 9 ቁጥር 11 ላይ ቀስቴን ቀስ እንግዲህ ቃል ኪዳኔን በሰማይ ብሎ እግዚአብሔር በሚታይና በሚረዳው መልኩ አሳይቶን ዳግም በንፍርሃነ ምድር ላለማጥፋት የዚያ የቀደመውን የኖህን ዘመን ያሰበ ያንን ኃጢአት እንዳይደግም ትውልዱ በእግዚአብሔርና በሰው መካከል ያለውን እንኳን ቀስተ ዳመና ስናይ የማርያም መቀነትን ላገን እማማ የሌለችበት የለም። አባ ጊዮርጊስም ሁልጊዜ ጠራት ነበር እማማ እያለ። እኛም እዚህ ሱባኤ ላይ ሆነን ነው መቼም አንዳንዴ ስራ የፈታ አይምሮ የሰይጣን ቢሮ ነው። አይምሯቸው ስራ ሲፈታ አንዳንዶች አንዳንድ ሊሉ ይችላሉ እግዚአብሔር ቤት የሚገለጸው ሁሉ ለበረከት አይደለም ስዕሏ ታይቷል አይደለም መቤታችን ስዕሏን በረሌት አሳይታል። አፈሩ ራሱ እንዳሰንም ልፈወስባት ናት። ጸበሉን በስማ ጸበል የበለቀውን ጸበል ስንጠመቅ ጸበሉን ስንጠጣ ከራስ ጸጉር እስከ ግር ጥፍራችን ፈውስ አግኝተን የምንሄድባት ናት። እናምናለን። በዚያ እንጠራጠር። በዚያን በፍልሰታው ሰሞን ነው ግድኛ አላሰብንም። በማርቆስ ወንጌል ምዕራፍ 10 ላይ ህፃናትን ተዋቸው ወደ እኔ ይምጡ ነው ያለው። አንድ ጻን ነው ነሱ የተገለጸ ለሱ አይ እንግዲህ ከዚያም በኋላ ለኛ ይሰማል። እዚህ ባገልግሎት ሆነ እግዚአብሔር ምክንያት ይፈልጋል ለማዳኑ ምክንያት ይፈልጋል። ሄደን ስናይ እንደው አንዳንድ የመንፈስ ቅዱስ አይናችን ካልተከፈተ እኮ አስቸጋሪ ነው። የእመቤታችን ስዕል ስዕሏን አለት ላይ ለዚያም እየረገጠም እናልፍበት ቦታ ላይ የተናቁትን የሚያከብር አምላክ የተረሱትን የሚያስታውስ አምላክ በዚያ ላይ ነው ስዕሏን ቅልብጭ አድርጎ አምላካችን እግዚአብሔር ስዕሏን የገለጸልን። እግዚአብሔር የተመሰገነ ይሁን። ይህን አስበን ነው ክቡር አባታችን መላከ ፀሐይ ይሄ ሰማያዊ ምልክት ስለሆነ መረሳት የለበትም። በሳምንት ቢያንስ ማስታወስ እንድንችል ቅዳሜ ቅዳሜ በስሟ ንፍሮ በስሟ እየቀመስን አሁን እንኳን በዚህ ባጭር ጊዜ ውስጥ ይሄን ንፍሮ ቀምሰው ጸበሉን ጠጥተው ምናልባት እንደየደረጃ እንደያቀማቸው ፈውስ ያዩ ሰዎች ተወሰኑ ሰዎች ባለፈው ሲናገሩ ሰምቻለሁ። ይሄ ቀላል ነገር አይደለም። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ምክንያት ይፈልጋል። ዓለም ያልቻለችውን እግዚአብሔር ይችላል። ካልትራሳውንድ የሚደበቀው ከኤክስሬ የሚደበቀው ኤንዶስኮፒ የሚደበቀው ዓለም ማትችለውን ይሄ ምድራዊ ጥበብ
በያዕቆብ ላይ ምን ይላል? ሰማይ ተበባላል እንደገና ምድር ተበባላል። ለሰው የተደበቀው ምስጢር የሚገልጽ እግዚአብሔር ነው። እዚያ ቦታ ላይ ከፍቅር ብዛት ሰዎች እየተማጸኑ አሁን ባለበት ደረጃ መቀጠል ስለሌለበት ያን ቦታ ማስተካከል አለበት። ያቺን ቦታ መለወጥ አለበት። ምክንያቱም ቦታው የቅድስና ስፍራ ነው። በዚህ ቦታ ላይ እግዚአብሔር ቦታውን ባርኩት እኛ ደግሞ ስንረግጠው እንባረካለን። እንመለስ ወደ ነበርንበት ወደ ድንግል ፍቅር እንመለስ። አዘክሪን በላት ከልጅሽ ወዳች አስታርቂን በላት እንመለስ። እንደ መታደር እኮ አላወቅነውም እኮ ስዕሏን አለት ላይ ገልጾ አትርገጡት ተሳለሙት በረከት አግኙ። እዚህ ኦሪት ዘጸአት ምዕራፍ 3 ላይ ሁልጊዜ ቁጥር 14 ላይ ሙሴ ሲወጣ ሲወድበት የነበረው የሲና ተራራ ላይ ከብቶቹን ለግጦሽ የሚያሰማራበት ላይ በረዴት ተገልጾ እግዚአብሔር ተመልከቱ። ሙሴ የአብርሃም የይስሐቅ ያዕቆብ አምላክ አምላክ እኔ ነኝ አለ። ሁሉ የሚያውቀው ቦታ ላይ እኛ የምናውቀው ቦታ ላይ ቁን ሜታሽን ክብሯን ይገልጽ። ከብቶቹ ላይ ዘጋ ንብረቱ ላይ ቆለፈ። ለምን ልቡ ወደዛ እንዳይሄድ በአንድ ልብ ተነሳና የሲናን ተራራ ወጣ። ድምፁን ወደ ሰማበት ሄደ። ሲሄድ ሀመልማል ከነበልባል ነበልባል ከሀመልማል ሙሴ የአባቶቻችን አምላክ ተናገረ። የዋሁ ሙሴ ቅን የሆነ ሙሴ ዛሬ አፋችን ጩቤ አፋችን ጮማ ልባችን ጩቤ እየሆነብንኛል። እንደ ሙሴ ቅን እንሁን እስኪ የማስመሰል ህይወት ይብቃ እስኪ። ያ ቅን አባት ያማችሁን በሐሜት የመታችሁን እህቱን ለእሷ ጸሎት ያደረገው ቅዱስ ሙሴ ሊቀ ነቢያት የቆምክበት መሬት ቅዱስ ነው አለ። ለምን ክብሩን ገለጸ። ቀጥሎስ የማማን ክብር ገለጸ። ሀመልማል ከነበልባል ያቺ እሳት እንግዲህ ለዓለ እሳት እየነደደ ያልተቃጠለች ጸባቶስ ያቺ የፍቅር መነሻ ተመልከቱ። ያ ቦታ ተከበረ። ለምን እግዚአብሔር እናቱን አከበራት። ያ ቦታ ተከበረ። ልክ እንደዛ እኮ ሁሌ በምንረማመድበት በምንወጣበት አጠገቡ ያለውን ስዕለት መቀበያ ቤት ስዕሏን ለመሳለም የምንረግጠው ቦታ መከበር አለበታል። ስዕሏን ገለጸ። የእመቤታችንን ስዕል ገለጸ። በሞባይላችን ይዘን ስናየውና ዛሬ ስንመለከተው ኮኩል አይደለም። ለምንድነው ረቂቅ የሆነውን ሊታይ የማይችለውን ባይን በማይክሮስኮፕ የሚታየው? እንዲህ ሲታይ ላይታይ ይችላል። ዛሬ መንፈስ ቅዱስ ማይክሮስኮፕ ያስፈልገናል፣ ቴሌስኮፕ ያስፈልገናል፣ የጸሎት አይን ያስፈልጋል። እግዚአብሔር ምስጢር እንዲገልጽልን መማጸን ያስፈልጋል። ምን ያህል እግዚአብሔር እስቲ አስቡ። እሱ ያከበረው ሁልጊዜ ይከበራል። ገሎ ታምራቱ እጅግ ብዙ ነው። ጣዖትን አዋርዶ የተሸለመው የተዋሕዶ ተክለ ሐዋርያ አባ ተክለ ሃይማኖት ኢትዮጵያ። ንስሐ ስትገቡ ስትመለሱ ስትጸጸቱ፣ አዎ ራሳችሁን ዝቅ ስታደርጉ፣ ወደ አምላካችሁ ስትማልሉ ስትጮው፣ ያን ጊዜ የፈጠራችሁ እግዚአብሔር ይገለጽላችኋል። አዎ ህመማችሁ ይፈወሳል፣ ቁስላችሁ ይፈወሳል፣ ትድናላችሁ። እንዲህ ይላል። አዎ የእግዚአብሔር ቃል እንዲህ ይላል። አዎ የእግዚአብሔር ቃል እንዲህ ይላል። አዎ በእሱ ቁስል እኛ ተፈወስን ይላል። ክብር ለመድኃኔዓለም ይሁን፣ እግዚአብሔር የተመሰገነ ይሁን። አዎ እንዲህ ይላል። አንደኛ መጽሐፈ ነገሥት ምዕራፍ 8 ቁጥር 22 ላይ ንጉሡ ሰለሞን በእግዚአብሔር መሠዊያ ፊት ተንበረከከ ይላል። በማን ፊት? እንዲያው ተንበረከካችሁ ጸልዩ ወገኖች። አዎ ተንበረከከ። ንጉሡ ዳዊት፣ ንጉሡ ሰለሞን በእግዚአብሔር ፊት ተንበረከከ። በመሠዊያው በመቅደሱ ፊት ተንበረከከ። እጆቹንም ወደ ሰማይ አነሳ። እግዚአብሔር ሆይ አለ። አዎ አዎ፣ ያንን ጩኸት እግዚአብሔር ይስማችሁ ወገኖች። ወደ አምላኩ ወደ እግዚአብሔር ተንበርክኮ እጁን ዘርግቶ ወደ ሰማይ እጁን ዘረጋና አምላኬ ሆይ፣ እስቲ በሉ ባካችሁ፣ አምላኬ ሆይ ልመናዬን ጸሎቴን ተቀበለኝ አለ። ክብር ለመድኃኔዓለም ይሁን። እግዚአብሔር ይመስገን።
እጃችንን ስንዘረጋ በፊቱ ስንበረከክ ራሳችንን ዝቅ ስናረክ ንስሐ ስንገባ ኃጢአታችንን ስንናዘዝ ያን ጊዜ እግዚአብሔር ተገለጸለት ይላል ሰለሞን ክብር ለመድኃኔዓለም ይሁን በክብሩ በዙፋኑ በታላቅነቱ አዎ እግዚአብሔር ተገለጸለት ደስ ይበላችሁ ክብር ለመድኃኔዓለም ይሁን ተገለጸለት አዎ እግዚአብሔር አዎ ለሰለሞን ተገለጸና እንዲህ አለው ይላል ሰለሞን የሰራህልኝ ቤተ መቅደስ አው ያነስክልኝ ቤተ መቅደስ ባርከዋለሁ አለ ክብር ለመድኃኔዓለም ቀድሼዋለሁ አለ አክብሬዋለሁ አለ ከዛሬ ጀምሮ በሰራው ባነስከው በዚህ ቤተ መቅደስ ላይ አለ አው አይኔና ልቤ ለዘላለም ይኖራል አለ ክብር ለመድኃኔዓለም አው እዚህ ቦታ መጣው ተንበርክከው ያለቀሱ የጸለዩ የለመኑ ሰዎች ቢኖሩ አለ ቢኖሩ በቅጽበት እሰማቸዋለሁ ከፍዳም አድናቸዋለሁ ከመከራም አድናቸዋለሁ ጸሎታቸውንም እሰማለሁ ከመጣባቸው ማዕትና መከራም እሰውራቸዋለሁ አለ ክብር ለመድኃኔዓለም ይሁን እግዚአብሔር ይመስገን በዚህ ዓለት ላይ ሰዎች አታማልድም ይሏል ሰዎች ቢጣሏት እሷ በዛ ዓለት ላይ ተገለጸች ክብር ለመድኃኔዓለም ይሁን ለከ ትጓን ገብረ መስቀል ኃይለ መስቀል ለማውቃቸው ግን ቤተክርስቲያን ለሚያገለግሉና እንዲያገለግሉ ለማድረግ እስካሁን ሳድረስ በሁለቱ ኮሌጆች ማለት ነው ወርሃ ወጫቸውን ከፍለው ሙሉ ክፍያ ፈጽመው 460 ደቀ መዛሙርት አስመርቀዋል እስኪ ያውን ትልቅ ነገር ይዛር አምላካችን በጤና በህይወት ይጠብቅልን ይዛር ሀገራችን ሰላም ያድርግልን በመካከላችን ያለውን በህዝብ መካከል ያለውን የመላየት መንፈስ የመገፋፋት መንፈስ የጥፋት መንፈስ የመጠፋፋት መንፈስ የመበቃቀል መንፈስ እግዚአብሔር አምላካችን አስወግዶ የሰላም የእርቅ የአንድነት የፍቅር የስምነት መንፈስ በእኛ ላይ በህዝባችን በሀገራችን ላይ እንዲያመጣልን እግዚአብሔር አምላካችን መልካም ፈቃዱ ይሁንልን እግዚአብሔር አምላካችን ይህ ዘመንም ከባለፈው ዘመን ተሽሎ የፍቅር የሰላም ዘመን እንዲያደርግልን አምላ አባታችን ይብለን አምላካችን እንለምነው አባታችን ወ